በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቸርነትና ምሕረት ብቻኛ ገንዘቡ ሆነ የአባቶቻችን አምላክ የኛም አምላክ ለኦል እግዚአብሔር ስሙ የተመሰገነ ይሁን። ስለ እግዚአብሔር የምንነጋገርባት የአዲስ ኪዳን ቃል መረጃ ክሮም የሁላችን እናት የሁላችን መከታ ማምላክ ወላዲተ አምላክ ስሙ ይክበር ይመስገን። ለአባቶቻችን ለነቢያትና ለሐዋርያት ምስጢርና ጥበብን የገለጠን ቅዱስ እግዚአብሔር በዚህ በቅድስናው ስፍራ ለተሰበሰብነው ለሁላችን የምንማርበትን ልቡና እግዚአብሔር ይክፈትልን። ሰው ለሰው ቢናገር ባዶ ስለሚያደርግ አቤቱ ቅዱስ አባት ሆይ በዚህ ዘመን የብዙዎቻችን ልብ በተሰበረበት ልብ እንድትጠግን አንተ ስብራትን የምታክም አንተ መድኃኒትና ረፍት የሆነው እሱ ስለሆነ ከእናቱ ከድንግል ማርያም ረድኤት በረከት ከአባቶቻችን ከነቢያት ከሐዋርያት ደጉን ጸሎትና ጥርጥር የሌለበት ንጽሕት የሆነችውን እምነት እንድንወርስ በእምነቷን መካከል ደግሞ እንድንኖር የእግዚአብሔር መልካም ፈቃድ ይሆን። ስለ አንቺ የተነገረው ብዙ ነው። በዚህ ርዕስ ነው እንደ እግዚአብሔር መልካም ፈቃድ የምንማማረው። አባታችን አባ ሕርያቆስ በቅዳሴ ላይ ኦ ድንግል አምሳሎ ትንቢተ ዘነቢያት፣ ድንግል ሆይ የነቢያት ትንቢታቸው ነሽ የሐዋርያት ስብከታቸው ነሽ ይላል። እመቤታችንን በመጻሕፍት ብዙ ተጽፋለች፣ በመጻሕፍትም ብዙ ስለ እሷ ተብሏል። በዚህ ዘመን ስለ እመቤታችን መስበክ አንዳንዶች ሞኝነት አድርገው ይቆጥሩታል፣ አንዳንዶች ደግሞ ከወንጌል እንደወጣን አድርገው በድፍረት ሲናገሩ እንሰማለን። እኛ ስለ እመቤታችን የምንናገረው መጽሐፍ አስገድዶን ብቻ ሳይሆን መጽሐፍ አሳምኖን ነው። ተገደን የምንሰብከው የመጽሐፍ ሐሳብ የለንም። የእመቤታችን ግን ስብከቷን ስንሰብክ ስለ እመቤታችን ስንናገር ብዙ ምክንያት ስላለን ነው። ሰው ለሰው ይናገራል እንኳን ለእመቤታችን። ዓለም የዳነባት ምክንያተ ድኅን እሷ ስለሆነች፣ ጨለማ የተወገደባት ብርሃናችን እሷ ስለሆነች። ስለዚህ ቅዱስ ጳውሎስ በዕብራውያን መልእክት ምዕራፍ 1 ቁጥር 3 ላይ ያለውን ኃይለ ቃል በምልአት እናንተ ተመልከቱት። ብርሃን ዓለም ቅዱስ ጳውሎስ ለሃይማኖት ሰዎች ነው የጻፈው። ሃይማኖት ላላቸው፣ በሃይማኖት ለጠነከሩት፣ በሃይማኖት ክብር ውስጥ ላሉ ሰዎች ይህን ቃል ነግሯቸዋል። የዚህ ቃልም ትልቁ ጉዳይ መጻሕፍት እንደሚናገረው እግዚአብሔር ከጥንት ጀምሮ በብዙ አይነት መንገድና ጎዳና እንደተናገረ ነው። የመንግስቱ ወራሽ እንድንሆን ደግሞ በልጁ በኩል ተናገረን ብሎ መጽሐፍ ያመጣል። እግዚአብሔር በነቢያት በኩል ተናግሮናል። እግዚአብሔር በሐዋርያት በኩል ተናግሮናል። ርስትና ጉልቱን እንወስድ ዘንድ ደግሞ በአንድ ልጁ በኩል ተናገረን ብሎ የእግዚአብሔር ቃል ያስቀምጠልናል። ስለዚህ ቅዱስ ጳውሎስ የተናገረውን እኛም የትምህርታችን ርዕስ ያደረግነው ስለ አንቺ የሚነገሩ ብዙ ናቸው፣ ስለ አንቺ የተነገረውን ብዙ ነው በሚለው ሐሳብ ነው የምንነጋገረው። መጻሕፍት ከኦሪት ዘፍጥረት ጀምሮ እስከ ራዕየ ዮሐንስ ያለውን ክፍል ስታነቡ ብዙ ሐሳብ እናገኛለን። በእያንዳንዱ ሐሳብ ላይ እመቤታችን አለች። እመቤታችን የሌለችበት የመጽሐፍ ቅዱስ ክፍል የለም። ምክንያቱም መጽሐፍ ቅዱስ ደረቅ ንባብ ነው፣ ትርጓሜ ያስፈልገዋል። በዚህ ሐሳብ ልናውቅ የሚገባው ነገ አብዛኞቻችን በምናከብረው አብዛኞቻችን በምንጠራው በእመቤታችን በዚህ በኪዳን ወይም ኪዳነ ምሕረት በተባለው በዓላችን ላይ ሰፊ ትምህርት ይሰጣል። እኔ ከነገረ ማርያም ትምህርት ውስጥ ነው ስለ አንቺ የተነገረው ብዙ ነው ብለን የትምህርታችን ርዕስ ያደረግ ነው። ምእመናን ሁላችሁ ይህን ቃል በልባችሁ ሰሌዳ ጻፉት። ዛሬ ያለንበት ጊዜ እጅግ ፈታኝ ቢሆንም ፈተናውን ለማለፍ
የክርስትናው ክብር ግን እናውቅ ይገባል። ቤተክርስቲያን በመከራ ውስጥ ትላንትም ዛሬም ነገም ወደፊትም ትሄዳለች። አዲስ ጉዳይ በእኛ ዘመን እንዲህ ነው ብለን መናገር ሊከብደን ይችላል። ስለዚህ ቤተክርስቲያን በእያንዳንዱ ዘመን ፈተና ውስጥ ናለች። ቤተልሔም ተጀምሮ ፍጻሜው ቀራንዮ ነው የሆነው። ከቀራንዮ ተጀምሮ ደግሞ በዓለም ነው ክርስትና ወደ ዓለም የተበተነው። ስለዚህ የቀራንዮን ሚስጥር ነጋሪው ስንሆን ቀራንዮ የመከራ ቦታ እንደሆነ ነው። ቤተክርስቲያን በቀራንዮ ትመሰላለችና ከዚህ በመነሳት እኛ ምን ብለን ነው እመቤታችን የምናመሰግናት? እኛ ምን ብለን ነው ስለ እመቤታችን ስለ አንቺ የተደረገው ነገር ብዙ ነው ድንቅ ነው ነኪር ነገር በአንቲ አካገር እግዚአብሔር ምን ነው ስለ አንቺ የተደረገው ነገር ድንቅ ነው እንላለን። ስለ እመቤታችን ምን ተነግሮን ነው? መጽሐፍቱ ስለ እመቤታችን ምን ብሎን ነው የሚለውን ስንጠይቅ የግድ አባቶቻችንን መጠየቅ ግድ ይላል። ሰው ለሰው ቢናገር ባዶ ያደርጋል። ደግሜ ነግራቸዋለሁ። አሁንም ሰው ለሰው ቢናገር ባዶ ነው የሚያደርገው። የቅዱሳንን ጸሎት የቅዱሳን ምልጃ በቅዱሳን ጸሎት ውስጥ ካለን ግን ስለ እመቤታችን ከተነገረው ነገር መካከል አንዱን የመጽሐፍ ቅዱስ ክፍል ነው የምናየው። የትምህርታችን ርዕስ ስለ አንቺ የተነገረው ብዙ ነው የሚለው። ከዚህ መካከል ማን ነገረን ብለው ቅዱስ ገብርኤል የነገረን ንግግር ነው በዚህ ምሽት የምናየው። ምን ይላል? ተፈሲሚ ፍሲት ኦ ምልዕተ ጸጋ፣ ጸጋን የተመላሽ ምን ይበልሽ ደስ ይበልሽ የሚላለ ምን ማለት ነው? ስለዚህ ከዚህ መካከል ስንነጋገር ቀጥለን ምንድን ነው የምንለው? ከተወደደው ልጅሽ ምህረትን ለምኝልን እንላለን። ስለ እሷ ስለተነገረ እኛ እንጠይቃታለን። ይህን ጸሎት አብዛኞቹ ሲተቹን እናያለን። በተለይ በፕሮቴስታንቱ ዓለም ኦርቶዶክስ አዊ ተዋሂዶ ቤተክርስቲያን ለወንጌል የራቀች ኦርቶዶክሳዊ ተዋሂዶ ቤተክርስቲያን ወንጌልን የማሰብክ ከወንጌል ጋር እንዳልተገናኘች አድርገው ብዙዎች በዘልማድ የሚያወራሉ። እኛ በዚህ አይነት ምልከታ የለንም። ኦርቶዶክሳዊ እይታ፣ ኦርቶዶክሳዊ እውቀት ግን ትውልዱ ሊይዝ ይገባል። ዛሬም ደግሜ እነግራችኋለሁ፣ ወደ እግዚአብሔር ቤት ስትመጡ እንደ ድሮ ባዶ እጃችሁን አትምጡ። ያኛውን ዘመን እርሱት። አጨብጭባችሁ ዘምራችሁ የምትሄዱበትን ዘመን እርሱት። ከዚህ በኋላ ለእያንዳንዳቸው የተቀመጠ የቤት ስራ አለ። የቤት ስራውን የምታርፉበት አንዱ በእውቀት ላይ የተመሰረተ ኦርቶዶክሳዊ ትውልድ ያስፈልገናል። የሚያነብ ኦርቶዶክሳዊ ወጣት ያስፈልገናል። የሚሰማ ብቻ ሳይሆን ተርጉሞ የሚያቀርብ ኦርቶዶክሳዊ ትውልድ ያስፈልገናል። ስለዚህ እመቤታችንን ከተወደደው ልጅሽ ምሕረትን ለምኝልን ስንላት ድንግል ማርያምን እንዲህ በማለት ነው አስታርቂን አማልጅን ብለን እንናገራለን። ለምን? በትምህርቱ ርዕስ እንደነገርኳችሁ ስለ አንቺ ብዙ ተነግሯል፣ ስለ አንቺ ብዙ ተጽፏል። ከዚህ በመነሳት ዛሬ አብዛኞቹ መናፍቃን እመቤታችንን ከተወደደው ልጅሽ ምሕረትን ለምኝልን ብለን ስንጠይቅ አዎ አማልጅን አስታርቂን ማለት ነው። ታዲያ በመጽሐፍ ቅዱስ ይሄ ተጽፏል ወይ ነው? መጽሐፍ ቅዱስ ስለዚህ ይነግረናል ወይ ነው? መጽሐፍ ቅዱስ ስለዚህ ሐሳብ ያስቀምጣል ወይ? አዎ ያስቀምጣል። ሰዎቹ ለምንድን ነው የሚከሱን? እኛ መጽሐፍታችን እንዲህ ይላል። የመጀመሪያ ጉዳይ ጸሎት በመጸለያችን እምናተርፈው ትርፍ በጣም ብዙ ነው። ቤተ ክርስቲያን ሰባት የጸሎት ጊዜ አለ። የመጀመሪያው ጸሎት ጸሎተ ነግ ብለን 11 ሰዓት የምንጸልየው ጸሎት ነው። ጨለማውን ገፎ ብርሃንን ስለሰጠን ስለዚህ ክብሩን እንጸልያለን። ቀጥለን የምንጸልየው የሶስት ሰዓት ጸሎት ነው። አዎ ቅዱስ ገብርኤል እመቤታችንን ያበሰረበት ሰዓት ነው። በዚህ ሰዓት ሔዋን የተገኘችበት ነው። በዚህ ሰዓት ብዙ ትርጓሜ አለ። ቀጥለን የምንጸልየው 6 ሰዓት፣ 9 ሰዓት፣ 11 ሰዓት እያልን ሰባት የጸሎት ጊዜ አለ። ከዚህ መካከል አብዛኞቻችን ይሄን ጸሎት እመቤታችንን እንጠይቃታለን። ምን የሚለው ከተወደደው ልጅሽ ምሕረትን ምን በይልን ለምኝልን የሚል ስለ አንቺ በመጽሐፍ ብዙ ተጽፏል ብያቸዋለሁ። አዎ ይህም በማለታችን ከክርስቶስ ማዳን ጋር የሚያጣላ ትምህርት አይደለም። እመቤታችንን አማልጅን አስታርቂን በማለታችን ከክርስቶስ ጋር የሚያጣላ ትምህርት ወይም ክርስቶስን የሚሸፍን ትምህርት የለንም። ኢየሱስ ክርስቶስ ከሰማየ ሰማያት የወረደው ከድንግል ማርያም የተወለደው ስለ ሁለት ጉዳይ ነው ይሉናል የነገረ ክርስቶስ ሊቃውንትና ነገረ ማርያምን በጥልቅ ያስተማሩ አባቶች። አንደኛው ስለ ቤዛነት ነው።
بيزا مالت عدن متك فانتا بمالت يا مارينا ترقوام يا تشوكا ركومال بيزا مالت عدن دقمو يقزال بدمو فساشنت سكاون كوستو دمو رافستو بيزا هونو عدنونال ولتنيا يسوس كريستوس ودزي مدن يمتاو لا آريا لمسالي لهونندو آريا تشن مسالي تشن السنو لزينا إنا كريستوسن بزينا رنقال كزينا من نسات تاريا إما بيتاتشن عمال جنسنن يكدوسان سألوتو زيغان كتوان ده إما بيتاتشن أستار كنسنن يكدوسان سألوت عبرل النهال يما بيتاتشن ملجا كتدوسان ملجا يلي عيال يما بيتاتشن ملجا كتدوسان ملجا صفي قنوين ينسان ليون نفاله لمن بيبان وده علامة عبتانه كزي مكاكل قن دنجل ماريامن عمال جن دنجل ماريامن أستاركين دنجل ماريامن كجزاريرغا أجران يسنن أمس تبوداوج ككريستيانو جي تبقال عندن يو مامن يتبقال من يتبقال؟ مامن يتبقال كالا منو متى يكي لباتشو امنات من دنو سيبال وندموشي امنات مالت تسفاصل من نادر دولغم يمياس رجتنو يمانا يون امنا يون بامنات رو كزي هنسا يمات تاوت بسرط عالا كنان تاوز يمات تايو جابير عالا امنات مكبر نبميلو ترقوامي ترقومو كزي اسمو عالا قدوس باروس لامنات ابراويان مقراف عصران لقدران دولاي امنات مالت تسفاصل من نادر دولغم يمياس رجتنو يمانا يون امنا يون بامنات رو سنوزي بكتنسان من جال امامن امنات يسفلقان ولتن يامن يسفلقان متبك يسفلقان تمكت من دنو سيبان واندريج بارباقن سيلي بسمان يكل سمى كرستنا عمتون لنا مكبرن تمكت من نكر نزفت رو تمكت عدس لدت مولين بكنياتم عروكي وصول نتاكشن توقدو عدس لنبس لنبسالي كهانو بقام بول بمنفس كدوسن ما يقبو بتبالو بباهرة امكات بممثلو يات امكات شوان يا مالت قدوس باولوس برومي ملت مراس تبس قطر ولتلاي النهيران موتهن بممثل موهوت كانتقا كتبابرن تنسائيهن بممثل تنسائي ان التبابران سوست قزي بكتا نبكس يا درقاتشو عفرن لنام ودافر ان النفسان انقبال كافر مكاكم جغمن ان النفسان سنزيد امكات يما موترو كريستنا تموتو امي جمر هيوترو بدن بارغاتشو سموي كريستنا موتن امن جمرو هيوترو ليلة عالم اندمي سبقار لك بكريستوس موت تنسائن دمي سبقر ونو لزيها للموتن لكريستوس ونجين لكريستوس لمن قسنا سماياتنا لجنة هيوتن بتايب بسنون متبكين يا سينا سوستن ياهو نقرن قربان مالف يكريستوسن كدوسقاو كبور دمون مبنات متتابو قدس باولوس بروم يملك تمراف افراسوس قطر عزارات تلاي بعالم كم تقبز بزولك يسوس كريستوس اللي بسود إلينا كريستوس ملوس مالت سقاو المبنى دمون متتابق عرات تنيا من دن نبي بان نسهال ارتودوكساوي تواهيدو يا بيتا كريستيان اتشين استبرو وين كنيا بيتا كريستيان اهات بيتا كريستيان من الاتشو فايف اورنتال تشيرشز وين كنيا غابا ايمانوت عند اي دوغما يانن بيتا كريستيان نساها تمرتاچو هي نو نساها مصصت بمصصت يوتوس تصصت نساان گبال ينزي دگمو نگر ما سايو مگبال يبالال انزين امستو نگروج تولد ديوك يگبال انزين كاوكل بوالا مصاف قدوس اندي ياري نگرال اگزابيرم قال بزي استمتلنا انزين كاوكل بوالا تلقو گوداي مندنو بيبال የተቀበለ ቢለ መጽሐፍ ቅዱስ ቃል ታገኛላችሁ ምን ብሎ ቅዱሳን የተቀበለ ምን ብሎ ነቢያት የተቀበለ ምን ብሎ ሐዋርያት የተቀበለ ማን ነው የነገረን የቃሉ ባለቤት ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ምን ላይ ተጽፏል የማቴዎስ ወንጌል ምዕራፍ 10 ቁጥር 40 ተመልከቱት ነብይን በነብይ ስም የሚቀበል የነብዩን ምን ይወስዳል ዋጋ ይወስዳል صادق ابن بصادق سم يمكبل يصادقون من يوسدان واغا يوسدان دينجل مريمن اندي هو امنو تماطرو كبران يميتطبق امالاجنتوال يميامن ايهن ياغنيال بلو تناغرا كسي بمنسات مصحف قدس يمياسكنتلن
ታዲያ የመቤታችንን ምልጃ መጽሐፍ ቅዱስ ምን ብሎ ነው የሚያስቀምጠልን? የተወደዳችሁ ምእመናን ምን ብሎ ነው መጽሐፍ ቅዱስ? እኛም እጅ እነሱም እጅ መጽሐፍ ቅዱስ አንድ መጽሐፍ ቅዱስ አለ። ይኸው እነሱ እናምናለን በሚሉት በ66ቱ መጽሐፍ ቅዱስ እዚያ ውስጥ ጠቅሰን እንነግራቸዋለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን 80 ያሉት ትቀበላለች፣ በዚህም ታምናለች። በካቶሊክ ዓለም ውስጥ ደግሞ 73ቱን ይቀበላሉ። በፕሮቴስታንቱ ዓለም 66ቱን ይቀበላሉ። በሃይማኖት ትምህርት ወይም ንጽጽር ስናቀርብ ከሁሉ የምትቀድመዋ ቤተክርስቲያን ማናት? ኦርቶዶክስ ናት። ስለዚህ 80ዱን ቀድማ የያዘችው ሌሎቹ ከእሷ እየወጡ አያስፈልገንም ብለው የተናገሩ እግዚአብሔር ቀጥታ የሰጠው ለዚች ቤተክርስቲያን። ስለዚህ መጽሐፋችን ምንድን ነው የሚለን ሀሳብን በጥልቁ ስንመለከት የእግዚአብሔር ቃል የሚነገር ይሄ ነው። እመቤታችን በመጽሐፍ ቅዱስ ቃል በቃል ተጽፎ ታገኛላችሁ ይለናል። እዚህም ያሉ የሚጠይቁናሉ፣ ደጅም ያሉ የሚጠይቁናሉ። እዚህ አብረውን እየበሉ አብረውን እየጠጡ አብረውን እየዋሉ ድንግል ማርያም ታማልዳለች ሆይ አሳዩን ይላሉ። በደጅ ደግሞ ያሉ ሰዎች ይደግሙና ማርያም ታማልዳለች ሆይ አሳዩን። ቃል በቃል ካሳያችሁን እንቀበላለን፣ ካላሳያችሁ ግን አንቀበልም ብለው ብዙዎች ይናገራሉ። እኛ የመጀመሪያ መልስ አለን። የተወደዳችሁ ወንድሞች፣ ወጣቶች፣ የመጀመሪያ መልሳችን እኛ ኦርቶዶክሳውያን ነን። እኛ ምንድን ነው? እኛ ምንድን ነን? ስለዚህ ምንድን ነው መልሳችን? ኦርቶዶክሳዊ ስለሆነ በመጽሐፍ ቅዱስ እናምናለን። አንደኛው መልሳችን በመጽሐፍ ቅዱስ እናምናለን። ነገር ግን ማስረጃችን መጽሐፍ ቅዱስ ብቻ አይደለም። ለምን ብለው ይጠይቁናል። የመጽሐፍ ቅዱስ አመጣጡ ራሱ ትውፊት ነው። ትውፊታዊ ቅብብሎች ነው ያለው። ኢንስክሪፕቹዋል ቡክስ ይባላል። በትውፊት ቅብብሎች ስለመጣ መጽሐፍ ቅዱስን ብቻ አይደለም የምንቀበለው። አዋልድ የተባሉት መጻሕፍቶቻችን ይሄን በደንብ አድርገው ይገልጡልናል። ስለዚህ መጽሐፍ ቅዱሳዊ ነን። ማስረጃችን ግን መጽሐፍ ቅዱስ ብቻ አይደለም። ለምን ብለው ይጠይቁናል። የትውፊት መጻሕፍቶች ይነግሩናል። እኔ ለአንድ ፕሮቴስታንት የምጠይቀው ጥያቄ አለ። ለአንድ የፕሮቴስታንት አማኝ ጥያቄ አለ። ምንድነው ጥያቄ? መጽሐፍ ቅዱስ በስንተኛው ክፍለ ዘመን ነው መጽሐፍ ቅዱስ ተብሎ የተጻፈው? መጽሐፍ ቅዱስ በስንተኛው ዘመን ነው ተሰብስበው አንድ ሆነው? ይሄን ሊመልሱ ይገባል። ይሄን መልስ የትኛውም የሚሰብኩት ሰዎች አያውቁ። መጽሐፍ ቅዱስ ለመጀመሪያ ጊዜ በአራተኛው ክፍለ ዘመን ነው ተሰብስቦ አንድነቱ የተረጋገጠው። ከመጽሐፍ ቅዱስ በፊት ግን ቤተ ክርስቲያን ትቀድማለች። ማን ትቀድማለች? ቤተ ክርስቲያን ትቀድማለች። ስለዚህ የእመቤታችንን ምልጃ ማን ነግራናለች? ቤተ ክርስቲያን ነግራናለች። የመጀመሪያው መጽሐፍ ቅዱስ በህትመት እንኳን የበቃል ጉተንበር በሚባለው ማተሚያ ቤት በ16ኛው ክፍለ ዘመን ነው። ይሄ መጽሐፍ ቅዱስ ጥናትን ለሚያጠኑ ሰዎች እንተዋለን። የመጀመሪያው መልሳችን ይሄ። ሁለተኛው መልሳችን ደረቅ ንባብ የሚባል አለ። እደግመዋለሁ። አሁን ምን ንባብ? ደረቅ ንባብ። አሁን መጽሐፍ ቅዱስ ደረቅ ንባብ ነው። አንድ ኬንያ ሀገር የተማረ የሥነ መለኮት ተማሪና ኢትዮጵያ ውስጥ የተማረ የሥነ መለኮት ተማሪ ወስዳችሁ አንድ ትርጉም ለሁለቱም ስጧቸው። እንዲህ የሚል ከመጽሐፍ ቅዱስ እንውሰድ። ዳዊትም የአባቶቹን ሥራ ከሠራ በኋላ አንቀላፋ። ምን አለ? ኬንያ ሀገር ያለው የቴዎሎጂ ተማሪ አንቀላፋ የሚለው ተኛ ብሎ ነው የሚተረጉመው። ግልጽ ነው። ኢትዮጵያ ውስጥ ያለ ግን የሥነ መለኮት ተማሪ እንዲህ ብሎ አይልም። ምን ይላል? አንቀላፋ የሚለው ምን አለው ነው የሚለው። አረፈ። ምን አለ? ሞተ ነው። ከዚህ በመነሳት አንድ ሰው ስለ እመቤታችን የትርጉም መጽሐፍን ሊያውቅ ይገባል። በእኛ ቤተክርስቲያን ሁለቱን ትርጉሞች ማወቅ ይገባል። የቅዱስ ዮሐንስ አፈወርቅ ትርጉምና የቅዱስ ቄርሎስ ትርጉምን ማወቅ ይገባል። በዚህ መካከል ካየን በተግባር የሚታወቅ አለ፣ በተግባር የማይታወቅ አለ። አንድ ምስጢር ልንገራችሁ። ለምሳሌ እናንተ ወንድሞች፣ እህቶች፣ እናቶች፣ አባቶች፣ አጠቃላይ አንድ ነገር ልንገራችሁ። ማር ይጣፍጣል ወይስ አይጣፍጥም ተብሎ ሲጠየቅ ይጣፍጣል ለመባል ማሩን ምን ማድረግ አለብን? አንድ ላይ ምን ማድረግ አለብን? መቅመስ። ያልቀመሰ ሰውስ ማር አልወድም ብሎ አይወድም። ስለዚህ ማር ይጣፍጣል ላልቀመሰው ሰው በምንድን ነው የምናስቀምጥለት? ማር ይጣፍጣል ብለን በምን? በጽሁፍ።
لك اندزيو اما بيتاچن مرجوها برزي قلتا بتقباراوي ترقم ترقم قلتا تقباراوي ترقم مالت ايرنم اما بيتاچن حالو تكزيابير اقبارن بنيا بيتاچن يكزيابيرن ملون يكزيابير حالو تكزيابير مارغا بيچاو مقمسنو بزي بمزمور سلاسة سبا قطر سبا تلاي اكزيابيرن قلت سما اللاتشو اندي هيران እግዚአብሔር ቸር እንደሆነ ቀምሳችሁ ምን በሉት ኦቁት ምን ብላችሁ ቀምሳችሁ ኦቁት ልክ እንደዚሁ የመለታችን ምልጃ በመቅመስ ይታወቃል ይሄን መጽሐፍ ቅዱሳዊ እናደርጋለን እመቤታችን ታማልዳለች አታማልድም ለሚለው አንድ ኦርቶዶክሳዊ ሁለተኛው መልሱ በመቅመስ ነው የምናቀው የመከራ ቀን ስለደረሰችን ሐዘናችን በደስታ ስለለወጠችን አንሻገራቸውም ያላቸውን ቀናት ስላሸገረችን የዘመን ተራራ የጊዜ ጎረሮ ሲገጥመን አብርሃም በዚያ ተራራ መካከል ቤዛ ስላደረገችን የጎደለውን ሳይሆን እነሆ እሱ ሞልታ ሌላ ስላሳየችን ስለዚህ በመቅመስ ይታወቃል ሲባል መልሳችን ሁለተኛው ይሄ ነው ትልቁ ጉዳይ ስለተጻፈ ደምባርጋችሁ ነው ትልቁ ጉዳይ ስለተጻፈ ትንሹ ጉዳይ ትልቁ ተጠቅልሏል ምን ማለት ነው በጣም ትልቁ ጉዳይ በመጽሐፍ ተጽፏል ስለዚህ ትልቁ የመረታችን ጉዳይ በመጽሐፍ ቅዱስ ተጽፏል ትንሹ ጉዳይ ትልቁ ጉዳይ ውስጥ አለ ምን ማለት ነው ለምሳሌ ወጣቶች ስለሆናችሁ አብዛኞቹ በወጣት ቋንቋ ልንገራችሁ ሜዲካል ዶክተር የሚማር አንድ ዶክትሬት የሚባል ተማሪ 7 አመት ይፈጅበታል ስንት አመት 7 አመት ሲፈጅበት በጣም ያነባል በጣም ይጽፋል በጣም ይመራመራል እሱን እሱን የሚያክለው መጻፍ ያለባል መጻፍ ይጽፋል አሁን ሄዳችሁ ዶክተሩን አንተ ዶክተር መጻፍ ትችላለህ ተብሎ ይጠየቃል አይጠየቅም ይጠየቃል ለምን መጻፍና ማንበብ ምን ውስጥ አለ ዶክትሬት ውስጥ አለ ልክ እንደዚህ ይላሉ አባቶቻችን ልክ እንደዚህ ምልጃ የሚባለው ቃል በዚህ ተጽፎ እናገኛለን እሱ ምን የሚል ይመስላችኋል ወላዲተ አምላክ ተብላ በመጽሐፍ ተጽፋለች ክብር ምስጋና ለመቤታችን ይሁን እዚሁ ሁሉ ነገር ያልቃል ወላዲተ አምላክ የአምላክ እናት ለዚህ ነው ብዙ እናቶች እናውቃለን ምናልባት ወልዱ ጳጳስ ነገስታት ነው ብዙ እናቶች እናውቃለን የመኳንንት የሊቃውንት እናት ተብለዋል የጌታ እናት የተባለች ወላዲተ አምላክ ብቻ ናት አባ ሕርያቆስ ለዚህ ነው ድንግል ሆይ ሰባቱ የእሳት መጋረጃ በማይጸንሽ ባደረ ጊዜ ልብሱ እሳት ቀሚሱ እሳት እንዴት አላቃጠለሽም ይላል ይሄ ከህሊና በላይ ስለሆነ የደንቀውና የልጅሽን አኗኗር ባሰብኩ ጊዜ ልቦናዬ በንፋስ አውታር ተጭኖ ይሄዳል አለ ከህሊና በላይ ነው ህሊናዬ ሊወስነው አይችልም አለ ልክ እንደዚሁ ትልቁ ጉዳይ ተጽፏል በትልቁ ጉዳይ ውስጥ ትንሹ ነገር አለ ማንኛውም ነገር እዛ ውስጥ አለ ታማድዳለች ታስታርቃለች የሚለው እዚያ ውስጥ አለ ቀለሜንጦስ ዘእስክንድርያ የተባለ ታላቁ አንድ የቤተ ክርስቲያናችን ሊቅ እንዲህ ይላል የቅዱስ ጳውሎስ መልእክትን ኤፌሶን ምዕራፍ 4 ቁጥር 5 ሲተረጉም ማለት ቀለሜንጦስ ዘእስክንድርያ ይባላል ምን ብሎ ነው የተረጎመው አንድ አብ አለን አለ አንድ ወልድ አለን አንድ መንፈስ ቅዱስ አለን ካለ በኋላ አንድ ቤተ ክርስቲያን አንዲት እናት አለች ማለት የሁሉ እናት የምትባል እሷ ወላዲተ አምላክ ድንግል ማርያም ናት ኤጲፋኒዮስም እንዲህ ያለን እንዲህ ሲተረጎመልን ርግቤ መደምደሜ አንዲት ናት አለ ስንት ናት አንዲት ናት አለ ለምንድን ነው ቢባል ርግቤ መደምደሜ ኤክሴፕሽናል አንዲት ናት አለ ስለዚህም ነውና የአምላክ እናት ተብላ በመጽሐፍ ተጽፋለች እናትና ልጅነትን በደንብ አድርጋችሁ መጽሐፍ ቅዱስ የተጻፈው አንድ ቃል ይነግረናል ዘጻፈ ያለ ነው እናትና አባትን ምን በል አክብር የሚላል ይሄን በማለት አማላጅነቷን ስናይ በጣም ድንቅ ነው በጣም ልዩ ነው ለምሳሌ አሁን ምልጃ ምንድነው ቢባል አንድ ሰው ተማላጅ ካለ አማላጅ አለ አማላጅ ካለ የሚማለድ አለ በዚህ እንደውም ኢትዮጵያ ሊቃውንት የኢትዮጵያን ጋብቻ ከምልጃ ጋር ያገናኙታል ሙሽራው ወደ ሙሽሪት ቤተሰብ ምን ይልካል እነሆ የሚያማልዱት ሰዎች ይልካል በሚማልዱት ሰዎች መካከል እነሆ በዚያ መካከል ቆመው
አማላጆች እናጋል ስለዚህ ተላኪ ላኪ ወይ ደግሞ ተቀባይ ልክ በዚሁ መጠን ምርጃ አንድ ትልቅ ትርጉም ይተረጎማል በአዲስ ኪዳን ትርጉም ትምህርት ላይ ምርጃ ጸጋ ነው ወይስ አይደለም ብላችሁ ጠይቁልን እያንዳንዱም ምርጃ ምንድን ነው ብትሏቸው መጽሐፍ ቅዱስ ጸጋ ነው ይሏቸዋል ምንድን ነው አንድ ላይ ነገር ምንድን ነው መልካም ጸጋ ከሆነ ታዲያ እመቤታችን ያልተነገራት ወይ ይሄ ከሆነ ምን ተብላ ተነግራለች ስለ ጸጋ ብዙ ተነግሯል ጸጋ ከሆነ መጽሐፍ ቅዱስ እንደነገረን እንዲህ አላላትም ቅዱስ ገብርኤል ኦ ምልዕተ ጸጋ ክብር ምስጋና ለእመቤታችን ይሁን ጸጋን የተመላሽ ምን ይበልሽ ስለዚህ ጸጋ ምንድን ነው አማላጅ ነው አማላጃችን እያለ ነው ጸጋን የተመላሽ ደስ ይበልሽ ለእሷ የተሰጣ ጸጋ ልዩ ነው ቅዱስ ጳውሎስ የጸጋ ስጦታ ልዩ ልዩ ነው ይላል መንፈስ ግን አንድ ነው ስለዚህ ቅዱስ ገብርኤል ከእሷ ጋር ሲነጋገር ቀጥሎ ምን አለ ከጸጋ ቀጥሎ ምንድን ነው ያላት ባለሟልነትን አግኝተሻልና ምን ይበልሽ ባለሟል የሚለውን ካነበቡ የአማርኛ መዝገበ ቃላት ላይ ኪዳነ ወልድ ክፍሌ የሚባሉ መዝገበ ቃላትን ሊቅ ናቸው በደንብ ተርጉመውታል አማርኛው ባለሟል የሚለው አማላጅ የሚለውን ይተረጉማል ባለሟል የሚለው አስታራቂ የሚለውን ቋንቋ ያመጣል ባለሟል የሚለው ልዩ ትርጉም አለው በእኛ ቤተክርስቲያን የሉቃስ ወንጌል ምዕራፍ 1 ቁጥር 34 ተመልከቱት ባለሟል ማለት አማላጅ ማለት ነው ባለሟል ማለት አስታራቂ ማለት ነው ባለሟል ማለት ባለሙሉ ግርማ ይላል እንዲያውም አንድ ምሳሌ ልንገራችሁ አንድ አምባሳደሮች ሲሾሙ ባለሙሉ ግርማ ተብለው ከሄዱ ሀገርን ወክለው እንደፈለጉ የመደራደር አቅም አላቸው ብለው በዲፕሎማሲ ያጠኑ ሰዎች ይናገራሉ ባለሟል ማለት ባለሙሉ ግርማ በስላሴ ፊት አስታራቂና አማላጅ በስላሴ ፊት ባለሙሉ ግርማ ሆና የምትቆም ማን ብቻ ናት እመቤታችን ብቻ ናት ሰማይ እንኳን በእግዚአብሔር ፊት ንጹህ አይደለም የምታያቸው ፍጥረታት በእግዚአብሔር ፊት ንጹህ አይደለም ንጽሕት የሆነች እሷ ብቻ ስለሆነች ለስላሴ እንደ እመቤታችን ያለ ቅርብ የለም ከዚህ በመነሳት ባለሟል የሚለው ቢጠይቅ የሚሰጠው ወይም ብትጠይቅ የሚሰጣት በትለምን የሚደረግላት ብታንኳኳ የሚከፈትላት የእመቤታችን ባለሟልነት ከቅዱሳን ባለሟልነት ይለያል በደንብ አድርጋችሁ ቅዱሳን ጠይቀውም ላይሰጣቸው የሚችል ነገር ይለዋል እመቤታችን ግን ጠይቃ የምትከለከለው ነገር የለም እንዲያውም በአዲስ ኪዳን የእግዚአብሔርን ሀሳብ በማስቀየር ብቸኛዋ እመቤታችን ብቻ ነው ምን ላይ ቃና ዘገሊላ ትዚላችኋል ኢየሱስ ክርስቶስ ከእናቱ ከድንግል ማርያምና ከደቀ መዛሙርት ጋር ተጠርቶ የወይን ጠጁ ያለ በጓዳም ማንም አልነገራትም የተሰወረውን የተደበቀውን ታውቃለች እንዲያውም በእኛ ቤተ ክርስቲያን የእመቤታችን መልኩ አንድ እግዚአብሔር መልክ ነው የእመቤታችን ንግግሩ አንድ እግዚአብሔር ንግግር ነው እንላለን ከየት አመጣችሁት እንዳይሉ አምላክን በመውለድ የአምላክ እናት ተብላለች የአምላክ መልክ አላት ውሸት አይደለም ንግግሩ አንድ እግዚአብሔር ንግግር ነው አዎ ምን ላይ አባቱ በደመና ሆኖ እሱ የሚላችሁን ስሙ ሲሉ እሷ ደግሞ በቃና ዘገሊላ እሱ የሚላችሁን አድርጉ በማለት ከአብ ቀጥሎ የምስክርነትን ቃል የነገረችን እሷ ናት ይሄን በመናገር ታዲያ የእግዚአብሔርን ሐሳብ ጊዜው ገና ነው ሲላት ዛሬ መደረግ አለበት ብላ የእግዚአብሔርን ሐሳብ ያስቀየረች እሷ ናት እውነት ነው ጊዜው ገና ነው ቀራንዮ የሚፈሰው አማናዊው ቅዱስ ሥጋውና ክቡር ደሙ ገና ነው ዛሬ ግን በዚህ ላለው የመጀመሪያው ገቢረ ተአምራት በፊታቸው ያደርግዘን ጠይቃለች ከዚያ በፊት አላደረገም ማለት አይደለም ይሄንን መጀመሪያ የተባለው ትርጉም ስላለ ነው ከዚህ በመነሳት ታዲያ ለምሳሌ አብርሃም ባለሟል ተብሏል ኦሪት ዘፍጥረት ምዕራፍ 3 ምዕራፍ 18 ቁጥር 3 ላይ የአብርሃም ባለሟልነት ግን እሚገታው ጉዳይ አለ ለአብርሃም ያልተፈቀደለት አለ ዳዊት ባለሟል ተብሏል ሙሴ ባለሟል ተብሏል እነሱ ባለሟልነታቸው የሚገታቸዋል የእመቤታችን ባለሟልነት ግን ሙሉ ነው ስለዚህ አማራጅ ማለት ታዲያ በአዲስ ኪዳን ትምህርት ላይ የብሉይ ኪዳኑን ትርጉም በዚህ ካየሉ አዲስ ኪዳን ላይ ምን ተብሎ ስለ እመቤታችን ምልጃዋ ተጽፏል ሲባል በደንብ አድርጋችሁ ስሙ አዲስ ኪዳን መግቢያ ላይ እመቤታችንን ይዘው ሐዋርያት የመጀመሪያው ቅዱስ ገብርኤልን ንግግር ነው የሰሙት ሰማያዊው መልአክ ወደ ምድር መጥቶ ሉቃስ እንደጻፈልን እንዲህ አለ የብሉይ ኪዳኗን ትርጓሜ በአዲስ ኪዳን ትርጉም ላይ ታየ የብሉይ ኪዳኗ ቤተ መቅደስ የምትፈርሷ ቤተ መቅደስ ሆነች
አሁን አዲስ ኪዳኗ ቤተ መቅደስ የማትፈርሷ የማትደቅዘዋ የማትጠፋ ፋኖሳችን የማትፈርሷ መቅደሳችን የማትሰረዟ ፊደላችን እሷ ናትና በአዲስ ኪዳን ትምህርት ላይ ባለሟል የሚለው ከመቤታችን ምልጃ ጋር ይገናኛል። መዝሙር 44 ላይ እመቤታችን ምልጃዋ በብሉይ ኪዳን በጉል ተጽፏል፣ በአዲስ ኪዳንም ተመስርቷል። ምን ተብሎ ተነግሯል ቢባል አባቷ ዳዊት እንዲህ ሲል ነግሮናል። እንዲህ ምን ያለን ልጄ ወዳጄ ሆይ የእናትና የአባትሽን ቤት ምን በይ እርሺ። ንጉሥ ውበትሽን ወዷል አለ። ቀጥሎ ወደታች ስትወርድ የምታገኙት ሐሳብ ምንድን ነው የሚለን? እግዚአብሔር በነገረን ሐሳብ ላይ ቅዱስ ዳዊት እንዲህ ይላል፣ ንግሥቲቱ በቀኝ ትቆማለች። ቤት ትቆማለች። ቀኝ ክብር ነው። የእግዚአብሔር ክብር በአዲስ ኪዳን ሲገለጥ እመቤታችን ላይ ነው የተገለጠው። ቀኝ ናትና ነቢያት ይህን ቀኝ ለምነዋል። ቀኝህን ከአርያም ላክልን እያሉ፣ አርያም ማለት ከፍ ከፍ ያለ ስፍራ ነው። ቀኝህን ከአርያም ላክልን። ስለዚህ እመቤታችን የእግዚአብሔር ቀኝ ተብላ፣ ቀኝ ማለት አማላጅ ማለት ነው። ሙሴ በፊታችሁ ባይቆም ኖሮ እስራኤልን አልምርም እንዳለ የአዲስ ኪዳን አማላጃችን የአዲስ ኪዳን አስታራቂያችን እሷ ናትና ቀኝ ተብላለች። ለምሳሌ ልንገራችሁ፣ በዳዊት ዘመንም በሶሎሞንም ዘመን ዳዊትም ሶሎሞንም ሚስታቸውን ነበረ እቤት አስቀምጠው እናታቸውን ግን በቀኝ ያስቀምጡ ነበር ብሎ ትርጓሜ መጽሐፋችን ይናገራል፣ መጽሐፍ ቅዱስም ይናገራል። በአንደኛ ነገሥት ምዕራፍ 2 ቁጥር 13 ላይ ሶሎሞን በነገሰ ጊዜ እናቱን በቀኝ ያስቀምጥ ነበር፣ ዳዊትም በቀኝ ያስቀምጣል። አሁን ምሳሌም ለእመቤታችንና ለጌታ ነው። ለምንድን ነው ቢባል ሶሎሞን የክርስቶስ ምሳሌ ነው። እንደተነገረው ቤርሳቤር የእመቤታችን ምሳሌ ናት። አዶንያስ የሚባል ሰው ተፋጥኖ መጣ ይላል። በመቸኮል በመቋጠር መጣና ሶሎሞንን አላናገረውም። ወደ ቤርሳቤር መጥቶ እንዲህ አላት፣ እባክሽን ፊትሽን አትመልሽብኝ አለ። ምንሽን አትመልሽብኝ? አባ ሕርያቆስ በቅዳሴው የእናት ልመና ፊት አያስመልስም አንገት ምን አይልም አያስቀንስም ይላል። ወደ አንቺ የመጣ ወደ ውጭ አይወጣ። ስለዚህ ፊትሽን ማየት በረከት ነው። በስዕልሽ ፊት ቆሞ መናገር ለመኖ ነግር ሐዘነ ልቤ። ለዚህ ቆሮ ለማን ነው ሐዘናችን የምንናገረው? የምትሰሚን የምታዳምጭን በእግዚአብሔር ፊት ስለ እኛ የምትቆሚ ሁሉን ማድረግ የምትችይ አንቺ ነሽ፣ እባክሽን ብሎ አዶንያስ ለመና። ፍጻሜውና ምሳሌው ለእመቤታችንና ለጌታ ነው ተብሎ ይነገራል። ታዲያ የምትናገር እሷ ናት ይላል ቅዱስ ቄርሎስ። ድንግል ማርያምን ስለ እኛ የምትናገር ናት። ስለ እኛ የምትናገር ለምንድን ነው ቢባል እንዲህ ብሎ ነው የሚናገረው። ልጅሽን ይላል አማናዊ በግ እንለዋለን አለ። ምን እንለዋለን? አንቺም ግን ንጽሕት በግ ብቻ ብለን አናቆምም። ለምን? አንበሳንም ወልደሽዋልና ሞት ላይ ስልጣን ያለው ሞትን የደመሰሰልን የአሸናፊ እናት ሆይ ምን ይበልሽ ነው የምንለው። ስለዚህ ታዲያ እመቤታችንን ንግሥት ብሎ ነው የብሉይ ኪዳንም የአዲስ ኪዳን መጽሐፍ የሚያመጣው። ንግሥት የሚለውን አስታራቂ በማለት ይተረጉማል። በእኛ ቤተ ክርስቲያን ንግሥት ለእመቤታችን የሚሰጠው የምድር ነገሥታት ከእመቤታችን ንግሥና ጋር ዋጋ የላቸው። ለምሳሌ ቅዱስ አትናቴዎስ እንደዚህ ይለናል። ቅዱስ አትናቴዎስ ማን ነው ስትሉ አርዮስን በትምህርት ያወገዘው ማለት ነው። ምን ብሎ ተናገረ? ንግሥታችን እመቤታችን ሆይ ይላታል። ክብር ምስጋና ለእመቤታችን ይሆን። ንግሥታችን እመቤታችን ማርያም ሆይ በእግዚአብሔር ፊት ስለ እኛ ትማልጃለሽ። እንዲህ ተብሎ ተጽፎ ታገኛላችሁ? አዎ። ምን ላይ? ማቴዎስ ወንጌል ምዕራፍ 18 ላይ ምን ተብሏል? ከነዚህ ታላላቅ እስከ 10 እናንተ አትሁኑ፣ ከነዚህ ከታላላሾች አንዱን እንዳትንቁ፣ ዘውትር የአባቴን ፊት ያያሉ። የማንን ፊት ያያሉ? የአባቴን ፊት ያያሉ። ስለዚህ መቆም ምልጃ ነው። ሌላው ቅዱስ ኤፍሬም ነው። ቅዱስ ኤፍሬም በእኛ ቤተክርስቲያን ሰፊውን ትምህርት ይነገራል። ውዳሴ ማርያም ስትደግሙ፣ ውዳሴ ማርያም ስትጸልዩ ቅዱስ ኤፍሬምን የማያውቀው ኦርቶዶክሳዊ አለ ማለት ይከብዳል። ቅዱስ ኤፍሬም ምንድን ያላት? ንግሥታችን ማርያም ሆይ ክፉአችን በአንቺ በኩል ወደቀ፣ ጠላታችን ከእግራችን በታች ሆነ ይላል። ከሳሻችን ከእግራችን በታች ሆነ። የዚህ ምክንያት ድህን አንቺ ነሽ አላት። አዎ ይሄስ ይገኛል ወይ? አዎ ይገኛል። ምን ተብሎ? አንደኛ ዮሐንስ ምዕራፍ 3 ቁጥር 8 ላይ የዲያብሎስን ሥራ ያፈራርስ ዘንድ የእግዚአብሔር ልጅ ምን አለ?
من هذا تجنت مجلد كميلون تلاقوني كيوان مسافر The Creation of Crown مثلك مسافة زارين لما جم مراك زي بس تمسرات بكل لك الدوسان ملاك تجنت ولت تنياك زارين بمسافة بكل تجنت إيه نعم كم تجنت بمسافة لزيم الدوس زاوي زارين إلى الجروم ولا هزو مسافة زارين بمسافة من الجرام سوست تنياك زارين باشر كومن بتحبابير تجنتو بس كاماريام عيّن سوستو نتجرت عيّن سلازي تلاتة أشوف بانشو بكل دكان أندرياس كتبالي لينا يبيدك سياناتي ليك عدن دي لنال رفت زينوان بزقب بطرين من النيالة يسوزر بمورو نقصتانا سولة مبال مبيتا كل ما عدسي قبال سولة مبال سولة مبيتا كل ما بسكري قبال سو كونك لما بيتا كل قومة زمرانة تكدسان سو كونك سولة مبيتا كل كبران تبناكران يسوزر بمورو من مكان إرينيوس يتبالي نقر ماريام ليك لقمو من النيالة يهيوان النات دام تبك آنشي نشالة ونأتنو يهيوان النات دام تبك آنشي نشالة سلزينو يهيوان يدام اتشوب آنشي نو مكنيات بهين يونشن آنشي نشالة سلزين مغيت آنشي اندتن ابكر وزي تمرتي قلت المارنو ملجوا عندي مساف كبس أصاب من قرات عندي يانا قسم راس صوست لأي ولسي توجك زيابيهن ليس ستاتشو يلان من ستاتشو ليس ستاتشو ولله كله قاو ليروتشو مساف قدس يسوار إني أجمع ليش سبتاتشو النام عندها انكل في بسطوبة رجوان تكسنا قدلتشو سبتايو لريترا يجوا موتوان النام اللي أرقارك يال موتو ليش كسو وسطا يموتو نسو سبتا طوات لكر كرمتاتش طوات شنطوان قدترا ليشو يرينو بولتو سيك مكاكل كفتا إنيا يغولي كر كر شنغولي كرمونا سلمان تطرع بلين ناس توايسر هنا تردون برنايتا قمتون بيهالات شو يمان نو بجوانا ولدتم تنقاقروا يلينو يلينو انا سلمان مليون يو قوان اشي ملكان سيفان طوالا اسعانوا لولد تكفل بهيوت يالنو لسل تكفل لولد سنزي يالون لديش من دنا مبتلو يالون لديش من دنا مبتلو يكفل يون لديشس عيكفل لسوا سطوا سلزي بنيا بيت كريستيان سولومون كريستوس مساري سيف يكفر يتبالي اكزيابير قالو سو من لكو اكزيابير قالو ابراهيم عرفت انت بركتو يكزيابير قال سيف اندوري نقرات شوان يكفر مالت مارغا قشان يكفر مالت بكال ميزان بمساف كبس يدلكا ما ننت التاي اكشي سيت يكفر يالي چوكا هادينا تلالو ينيا باتوش مترقمان يوانس كارس يتبالو የቤተክርስቲያን አችልክ እቺ ከፈል የምትለው የአርዮስ ጉባኤ እናት ናት አለ የማን ጉባኤ እናት በአርዮስ ጉባኤ መካከል ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ ሆኖ ኢየሱስ ክርስቶስን ፍጡር ነው ብሎ የተናገረው የአርዮስ ጉባኤ እናት ናት አይከፈል የምትለው አግል ቤተክርስቲያን ናት ይባላል ቤተክርስቲያን ማን ናት ይባል ሙሽሪት ናት ሙሽራው ክርስቶስን ተጠብቃለች ቤተክርስቲያን ማን ናት ይባል የክርስቶስ ዙፋን ናት ክርስቶስ የሚያድርባት ናት የክርስቶስ መገለጫ ናት ቤተክርስቲያን የዓለም ብርሃን ያስፈልጋትም ብርሃኗ በውስጥ አለ እዩ ድፍንፍን ተብሎ ነው የሚሰራው የፀሐይ ብርሃን እንኳን እንዲገባ ያስፈልግም ምክንያቱም ፀሐይ ጽድቅ ኢየሱስ ክርስቶስ ውስጥ አለ የዓለም ክህነት እችም ቤተክርስቲያን ያስፈልጋትም ቤተክርስቲያን መሰረቷም ጉልላቷም ክርስቶስ ነው ለዚህ ነው አባቶቻችን እንዲህ የሚሉት ቤተክርስቲያን እናቱ ያልሆነች እግዚአብሔር አባቱ አይሆንም ደግሞአለ ቤተክርስቲያን እናቱ ያልሆነች እግዚአብሔር ምን አይሆንም አባቱ አይሆንም ቤተክርስቲያንን እየጠራ ኢየሱስ ኢየሱስ ብትል አንተ ባዶ ነህ ኢየሱስ ክርስቶስ በመላእክት የተገለጠባት ቤተክርስቲያን የኛ ቤተክርስቲያን ናት ከጥፍሩስ ከራሱ መልክ ገጥማለታል ደርሳለታለች ኢየሱስ ክርስቶስ የሌለበት አገልግሎት የለንም ከጊዳን ጀምሮ እስከ ሰዓታት እስከ መሐሌ በመላእክት ክርስቶስን የቤተክርስቲያን ራስ ጉልላት ይያለች ቤተክርስቲያን ተነግራለች ስለዚህ ከዚህ በመነሳት ታዲያ ቤተክርስቲያን አይከፈል ትላለች የመጨረሻው ትምህርቱ መደምደሚያ ከማርያም ያልተቀበላችሁት ኢየሱስን አትቀበሉ ደግሞ አለ ከማርያም ያልተቀበላችሁት ኢየሱስን አትቀበሉ ይሄ ማለት ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ እና አንዳንዶች ደፋር እንዲብለን አንሰብክም ክርስቶስ በስጋ አልመጣም ብለው በአደባባይ ቆመው የሚሰብኩ አሉ እነዚህ የወጣት አርያ ይሆኑ ቤተ ክርስቲያን ምትነገርን ግን ይሄ ነው ክርስቶስ በስጋ እንደመጣ ቅዱስ ጳውሎስ ይናገራል
رومي مراف زتين قطران مستلين كرسوس بسقامتا السوكه هلو بلاي يتباركام لكنو بسقامنا بلين تزامدين عليه اندينو او ياباتو تشاكتنين بابراهام زر بكون اندبتاين اقرنان يملايك تنزر علي عزم نقرنان زارين من دمين نقرن يسوس كرسوس اندتبالو فتاري فتوران سلهونه يفتوران هلو فتاري سلهونه يفتاري الناس لكمو ولا بيتاملاك በወንጌል ተረጋግጦ ተነግሮናል ዮሐንስ በመጀመሪያ ቃል ሥጋ ሆነ ጸጋና እውነት ተመልቶ በእኛ አደረ የእግዚአብሔር ልጅ የማርያም ልጅ የማርያም ልጅ የእግዚአብሔር ልጅ ነው ይሄ ኦርቶዶክሳዊ ዶግማ ነው ኦርቶዶክሳዊ የማይጨመርበት ከፍ የማይል አራት ዝቅ የማይል ሁለት ዶግማችን ነው እርሱ ጌታ ነው እሷ የጌታ እናት ናት እርሱ አምላክ ነው እሷም አምላክ ናት እሱ እግዚአብሔር ነው እሷ እግዚአብሔር እናት ናት እሱ ኢየሱስ ነው እሷ የኢየሱስ እናት ናት ይሄ ተነገረን በተዋህዶ ታዲያ ተዋህዶ በተዋህዶ የማርያም ልጅ ከሆነ በኋላ የማርያም ልጅ አሁንም እግዚአብሔር ልጅ ነው ኢየሱስ አይከፈልም ደግመን እናገራለን ከሶስቱ አካላት አንዱ አካል ወልድ በስጋ በመዋሃድ ለመግለጽ አካላዊ ቃል ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነሳ ይሄ የሃይማኖታችን የአባቶቻችን ትምህርት ነው ይህ የቤተ ክርስቲያን ዶግማ ነው ይህ የአባቶቻችን ትምህርት ነው ታዲያ ቤተ ክርስቲያን መካከለኛ እያለች ትነግረናለች ሌሎቹ መካከለኛ የሚለውን ትርጓሜ አማላጅ በማለት ይተረጉሙታል ቤተ ክርስቲያን ግን ኢየሱስ ክርስቶስን አማላጅ አትልም ኢየሱስ ክርስቶስ ፍራጅ እንደሆነ ነው የምትነግረን መካከለኛ ማለት ምልሻ ማለት አይደለም ያዲስ ኪዳኑ የትርጉም መጽሐፍ ላይ መካከለኛ የሚለው በግሪክ ቋንቋ አፖክሪፋ ተብሎ ተጽፏል አፖክሪፋ ማለት ደግሞ አንድ የግሪክ ዳኛ ራሱ ጠበቃ ነው መካከለኛ ማለት ግን ስጉ ቃል ማለት ነው ስጋን የተዋህደው አካላዊ ቃል ማለት ነው አንደኛ ትርጓሜ መካከለኛ ማለት ድንግል ማርያም የወለደችው ኢየሱስ ማለት ነው መካከለኛ ማለት በተሐድሶና በፕሮቴስታንት ቋንቋ ሳይሆን በኦርቶዶክሳዊ ተዋህዶ ቤተክርስቲያን አስተምሮ ፈራጅ ማለት ነው ታዲያ ኢየሱስ በመስቀል ላይ አንድ ነገር ነግሮናል ብዙዎቹ ስለ መስቀል እንሰብካለን ይላሉ ብዙዎቹ ስለ መስቀል እንናገራለን ይላሉ መስቀሉን ግን አያውቁትም ስለ መስቀልም አይሰብኩም ቤተክርስቲያናችን ንእነሰ ንሰብ ክርስቶስ አሃ ዘተሰቅለ በዲበ መስቀል ጸቅዱስ እኛ ግን የተሰቀለውን ክርስቶስ እንሰብካለን ስንል ምን ብለን ነው አብዛኞቹ በቀኝና በግራ ስላሉት ስለ ወንበዴዎች ይሰብካሉ የመስቀሉ ግርማ ስለሆነችው በመስቀሉ ምስጢር ስለተነገረችው ስለ እመቤታችን ግን አይሰብኩም ክርስቶስ ምንድን ያለን በቀኝ የተሰቀለውን ወንበዴ የማይናገር ዛሬም በግራም ስላሉት ይናገራል ምንድን ያለን በቤተልሔም ሲወለድ አይኖቹን ሲከፍት ያየው እናቱን ቀራንዮ ላይ አንድ አደራ ለምድር ሰጥቷል የወደው ለነበረው ለዮሐንስ እነኋት እናትህን ብሏል መስቀሉን የምሰብኩት በመስቀሉ ግርማ መካከል ላይ አደራ ለዚህ ምድር ተሰጥቷል ለዮሐንስም እነኋት እናትህን ተብሎ ተሰጥቷል እነዚህ ቃላት እስከ ክርስቶስ መምጫ ይሰበካል ለዚህ ነው እና የመስቀሉን ቃል ለሚጠሩት ሞኝነት ለምናምነው ለእኛ ግን ኃይል ነው ይልናል ከሰባቱ አጽና መስቀል መካከል አንዱ ስለ እመቤታችን የተነገረው ዛሬም ኦርቶዶክሳውያን እኛ ስለ እመቤታችን ብንናገር ክብሩ ለራሳችን ነው እኛ ስለ እመቤታችን ብንዘምር ክብሩ ለራሳችን ነው በቅዳሴ ማርያም ላይ ካህኑን እንዲህ ይለዋል ቅዳሴ ማርያም ላይ ይህንን የማርያምን ቅዳሴ ቀደሰው ካህን ቀደስኩ እንዳይል ምን እንዳይል ቀደስኩ እንዳይል ተቀደስኩ ይበል በማመስገናችሁ ሞገስ ታገኛላችሁ እንደነ አትናቴዎስ እንደነ ዲዮስቆሮስ እንደነ ዮሐንስ አፈወርቅ ግርማ ይጨመርላቸዋል ስለዚህ ታዲያ እመቤታችን ሁለት ክር ተሰጥቷታል ዛሬም አማላጅነቷ ይነገራል ነገም ይነገራል እንደውም እመቤታችን ተው አንድ ነገር እንገራችሁ ኢየሱስ ክርስቶስ ያችን ሴት ምንድን ያለው ሽቱ ካመጣች በኋላ የምስራችን ወንጌል በዓለም ዞራችሁ ስትሰብኩ ይላል እግሩን ላጠበችው በኋላም እንደተነገረው የምስራችን ወንጌል በዓለም ዞራችሁ ስትሰብኩ እች ሴት ያደረገችውን ተናገሩ ይላል ታዲያ ስለ እመቤታችን ዛሬ ለምን አንናገርም ነው መጽሐፍ ስላንቺ ተናግሯል እኛ የምንነበብ መጽሐፍን ሆን ንግግሮቻችን ሁሉ ቃሎቻችን የምትነበቡ መጽሐፉን ይላል መጽሐፍ ከእግዚአብሔር እስትንፋሶች ናቸው በሕይወታችሁ እግዚአብሔርን ለመናገር እስትንፋሱ ዓለም ተበላሽቷል የተበላሸውን ዓለም ደግሞ መለወጥ የሚችል ይሄ ትውልድ ነው
زاره هتولد كفزيابير قابروني قومي قبا بيتا كريستيانو ودنوات بكيدان بمحالك بكبداسي نو تلانت الناس قرون نزيا سوستكنا بس انو تمنصو تاريك تلوطا نقرم كفزيابير تاريكي لوطا سلزي كفزيابير قا يمت عالك يودي نوراتشو لزينو النا سلانشي مسايش تبزو نقرونا وصباب نفزيابير نشير نغرو بين كاتي هاجر الزاهير يزاهير مدريا يزاهير كتابا دنجل مريمي سلانشي نريات هاريات نسعيت بكاوت بزنا جرتنا جرمش بزير استنستو لما كان راسنا رون لما يهالا اشيت على يوتي السنباجن